እሺ ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ እንዴት ከረማችሁ ያለን የዛሬውን ፕሮግራም እንጀምራለን እንዴት ነበር ያለፈው ሳምንት ሁላችሁም እንግዲህ አርክ ጊዜ እንዳሳለፋችሁ ምንም ተረተረ የለውም ሁል ጊዜም እንደምንላው ለዚህ ዩቲዩብ ቻናል አዲስ ሎናችሁ ታች የምትገኘውን ሰብስክራይብ ምትሏን በተን እንዴት እንታረጋጉት ተዘጋጁ እስቲ አንድ ሁለት እስቲ ሶስት በማድረግ የዚህ ቤት ሰባባል ይሁኑ እንደምታዩት እንግዲህ ጥድፍድፍ አርጌዋለሁ ያው ብቻዬን ተገኝቻለሁ እዚህ ሳቋጣር እንግዲህ አሁን ጧት 4 ሰዓት አካባቢ ነው እና ያው ቁርስ ይበላል ሽሩጉድ ይባላል እና ኪችን ሲገባ ቁርስ ይለ ይበላ ነገር የለም እና ማይስት ትንሽ እንቁላል ነገር ልግዛ ምናምን ብላ ወጣ ብላለች በዚህ አጋጣሚ እንግዲህ እኔ የሆነች ነገር ከእናንተ ጋር ልመካከር እሷ ታመጣ ያው ቪዲዮ እንደሚቀረጽ ታቃለች ግን የሆነች የማታቆ ነገር ስላለች እሱን ነገር አሳውቃችሁ ብዬ ነው ከዛ በፊት ግን ኤቫና ካም ኦን ስታንድ አፕ ካም ሂር ስታንድ አፕ ባለፈውም ኮመንት ላይም እንግዲህ ሁሌ በትከታላችሁ ኤቫናን አስገባት እንያት ሰላም ቢያችሁ ማይኩ እዚህ ጋር ነው ያለው ሰላም ቢያችሁ እንዴ ቢያችሁ አላላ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 ላ
አሁን ጻይ ስላለ ሪፍሌክሽን ወደም ስለማያሳይ የጻይ ጻራሩ ስላለ በደም ላይ ታያችሁላል። እንግዲህ ከተቻለ ለብቻ ፎቶ አንስቼ አሳያችኋለሁ ማለት ነው። የተሰጠን ለኢቫናልደት ነበር። አንድ በጣም ጥሩ ወዳጃችን ጓደኛችን አማካራችን አለች እዚህ ማህደር ትባላለች። በጣም ጥሩ ጓደኛችን ናትና እሷ ለልደቷ ለኢቫናልደት ብላ ከኢትዮጵያ ድረስ ይህን ስላዘጋጅታ ለኛ መታናለሽ ማለት ነው። እንግዲህ ስዕሉን እንግዲህ እንደምታዩት በጣም የሚገርም እኔ በጣም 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 የገረመኝ ስዕል ነው። በተለይ እኛና ክብራ በፍሬም አድርጋ ከኢትዮጵያ ድረስ አስቡት። በዚህ ታይም እንግዲህ ኮስቱን ራሱ ካሳዋሽ በጣም ውድ ነው የሚሆነውና በጣም ከልብ እናመሰግናለን ማለት ፈልጋለሁ በእኔና በቤተሰቦቼ ስም ማለት ነው። ስዕሉን እንደምታዩት እንግዲህ ሰዓሊው ሉ ሰገድ ሀብታም ይባላል። በጣም በጣም ጎበዝ ሰዓሊ ነው። ስልክ ቁጥሩ እንግዲህ እንደምትመለከቱት 0920578781 እና እንደዚህ አይነት ሰርቪስ የምትፈልጉ ሰዎች ካላችሁ የምትፈልጉን የፍቅር አጋራችሁ ሊሆን ይችላል ልጃችሁን ቤተሰባችሁን ልጅናት አባት ሁሉንም እንግዲህ የቤተሰብ ፎቶ እንግዲህ ማሳት ትችላላችሁ። በዚህ ቁጥር እንግዲህ ደውላችሁ ስማገኝ ትችላላችሁ። አሁን እንግዲህ ወደ ፕሮግራማችን ስንመለስ የዛሬው ፕሮግራም እንግዲህ ፈታ ዘና የሚያደርግ ነው። በደንብ ሰፋ ያለ ነው። ቀኑን ሙሉ ውላችን ነው እናሳያችሁ። እሷ ከማሂ ግን የማታውቀው አንድ ፓርት አለ። የማሂ የማታውቀው ምንድነው? እሷ የምታውቀው ከዚህ በፊት እንደምናረገው ውላችንን ያረገን እየሳቀን እየተዝናናን እየተቀላለደን እናሳልፍ ነበር ያሳለፍነው። እኔ ግን ያሰብኩት አንድ ሀሳብ ምን አለ ማሂስት መጣ አንድ የምነግራት ነገር ምንድነው? አንድ የማላውቃት ሴት ከኔ እድሜዋ ከፍ የሚል ሴት ደውላልኝ ነበረና ከዛ በኋላ ቴክስት አረገችልኝ እና እሷ አለችኝ ምንድነው አይ ቼክ ወድጄሃለሁ እና ከአንተ ጋር አሪፍ ጊዜ ማሳለፍ ፈልጋለሁ ብላኛለች እና
አንድ ቀን አግኝቻት በጣም ሀብታም ናት እና ከሷ ብዙ ነገር ለጠቀም ፈልጋለሁ ለኛ ለህይወታችን የሚጠቅመናል ብዬ የማይሆን ማለቴ ከኛ ዳርጋ የሚጋጭ ነገር ሐሳብ አመጣለሁ ማለት ነው። የምሩ ነው አይደል? እሷ የምትለው ነገር እንግዲህ እናንተ ፍትም ትንሽ ለመዝናናት ያህል ትንሽ ፕሮግራሙን ሞቅ ለማድረግ ያልሳሰኩት ነው። ምን እንደምትል እንግዲህ እናያለን። አሁን ሙሉ ታሪኩ ከነገርኳችሁ በቃ ቪዲዮ ሞላ ማለት ነው። ዋና ኮንሴፕቱ እንግዲህ ይሄ ነው። አንድ ባለሀብት እኔን አግኝታኝ ታገኛለች። ከዛ በኋላ አገኛዋት አግኝቻት ምንድን ያለችኝ ሞር ጊዜ እናሳልፍ ብላኛለች። ከዛ ሳያት ደግሞ ፋንሲ መኪና የሚያምር መኪና ውድ መኪና አላት እና ሳያት ውድ ሳያት ሀብታም ትመስለኛለች። ከሷ ጋር ባሳልፍ ብዙ ነገር ጠቀማለሁ የሚል ነገር አንስቼ የምታረገው ነው ማየት ንፈልገው። አሁን በጣም ከቆየን እንግዲህ ትመጣብኛለች። ሀሳቡ ገብቷችኋል? በቃ ባጭሩ ሀሳቡ ገብቷችኋል። ቀሪው ነገር ደግሞ እሷ ከመጣች በኋላ የምንካተለው ይሆናል ማለት ነው። እንግዲህ እንዳልኳችሁ አሁን አንድ መናገር የሚፈልገው ነገር ምንድነው፣ ካሜራ ስንቀረጽ እናንተ የማታዩት በጣም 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 ብዙ ጉዳይ አለ። ለምሳሌ እናንተ ካሜራ ላይ የምታዩት ኦሬዲ ተቀናብሮ መቆረጥ ያለበት ፓርት ተቆርጦ ነው እንጂ ጀስት ከካሜራ የሚወጣው ኦሪጅናል ፋይሉን ብታዩት በጣም በቃ በጣም ነው የምትስቁት ማለት ነው። እንጨቃጨቃለን፣ እንጣላለን፣ በቃ ላላለ ካሜራ ፊት መሆን የሌለበት ነገር እናደርጋለን። በቃ በጣም በጣም ነው የምናስቀው። በቃ ስንጨቃጨቅ ናችሁ መጣሽ የተቀረጸ የተቀረጸ መጣሽ መጣሽ ማይ ኖ መግቢያ ይንቀረጽ ነበረ። እንቁላል ብያቸው አልነበረ? እንቁላል ገዝታ መጣች። ነይ ግቢ ነይ ነይ። ቅድም ወርተናል ነበረ ማካርጊ ምን ነው እስከ መድረስ ነው መግቢያውን እየሰራው ነበረ። ኢቫና መግቢያውን እየሰራው ነበረ። መግቢያውን ስልሽ በቃ የሆነ አንድ ነገር ደግሞ ቪዲዮ ለማሳመር ብዬ እያወራ ነበር። አጥፋው እስከዛ ይስተካከል። ደውዬልክ እኮ ነበረ። ለምን ማታነሳው ስልክ? እና አብራ በርቷል። ያወራኩ ነበር ነኝ። ምንድን ያወራበኝ? እያው ሰላም ብያቸው አላልክም እንዴ? ኖ አንቺ መጠሻ ሰላም ብያቸው። ቤብ ደግሞ እሺ፣ አንድ ላይ እንበል እንዴ? አልጠፋብኝ እኮ ምን ነግረው። ያ እንጀምራ ስጀምበ ወደ ዩቱብ ተከታታች ብያለሱም ብያለ። ኦኬ እሺ፣ እድገምልሽ። እንዴ የዩቱብ ተከታታዮቻችን እንዴት ሰነበታችሁ? እንዴት ከረማችሁ? ያለ የዛሬው ፕሮግራም እንደዚህ እንጀምራለን። ምንጊዜም እንደምንለው ለዚህ ዩቱብ ቻናል አዲስ ለሆናችሁ ታች የምትገኘውን ሰብስክራይብ የምትለውን በተን እንዴት የምታደርጉት አንድ ሁለት ሶስት በማድረግ የዚህ ቤተሰብ አባል ይሁኑ። እና ዛሬ ቅድም ነበር ያሰሹ አወራችሁ ነበር። ቪዲዮማ ዛሬ ምንድን ነው ብሎግ ነው የዛሬ ሁላችን ብሎግ ነው የምንሰራው። ውጭ የምንወጣለን። ሎሽን የለንም። ቃጭ ማቃጭ ይሆናል። ቃጭ ማቃጭ እዚህ ጋር ብታይ ቃጭ ሲጠቅጠቅ ብሎ በቃ ደም በደም ሆኛለሁ። ያለብኝ ሎሽን እንገዛለን። የሻወር ጄል የለንም። ኮንዲሽነር፣ ሻምፖ ምንም የለንም። የምንጠቀመው በናዝሬት ሳሙና። ናዝሬት ሳሙና ሲጀመር እዚህ ያለ አምጥተናል። አትዋሽ። ናዝሬት ሳሙና ነው የምናገር ነው ከኢትዮጵያ። ናዝሬት ሳሙና። ናዝሬት ሳሙና ደግሞ በቃ እንትን እምነበረን በሉት በቃ አያልቅም። አንዳንድ ኢትዮጵያ ራሱ ናዝሬት ሳሙና ስጣስቀይስ ከሆኑ ሽሜንታዊ ደብቆ እንዲ በካርቶን አለ ናዝሬት ሳሙና። ፊትሽ የምትታጠኝ ጥስሽ የምትወርሽ በሳሙና ፊትያልታጠዝንብየነዚታ ምታጥቢ በቃ ናዝሬት ሳሙና፣ ናዝሬት ሳሙና፣ ናዝሬት ሳሙና። በውሃ ብቻ የምታጠበው? አቤቱ ሸት ካሜራ ፊት ትሰጠ ምን አሳሻኝ እንዲ በውሃ ብቻ ኮ ምታጠብያልብበል በውሃ ብቻ ምታጠ። ለማንኛውም ግን ይህ ሁሉ የምንለውን ነገር እንግዲህ ቪዲዮ ላይ ታዩታላችሁ ማለት ነው። የትም ሳትሄዱ ተከታተሉ። እሺ ቁርስ ልስራ። ነበረ ምግቡ ልስራ። ቆይ ከዛን ጀምራለን። ገብቶኛል። አንድ ያነግሩሽ ነገር አለ። አሁን ስንወጣ ቪዲዮ ላይ የሚገባ አይደለም፣ ግን ስንወጣ እግረ መንገዳችንም ማለት ነው። ትናንትና አላውቅም እንዴት ነው የምነግርሽ። ትናንትና እኮ ስለ ቪዲዮ ነው የምታወራው ቤ ስለ ቪዲዮ ነው ተዋል። ስለ ቪዲዮ አይደለም እኮ ለስራና እንጀምራለን። ግን ስንወጣ ያሰብኩት ቪዲዮ እንሰራለን።
መጀመሪያ ቪዲዮ እንሰራለን። ከሰራን በኋላ ስንጨርስ ወደ ቤት እንመለስ። ትናንትና አላቅም አንዱ ነች ደወለችልኝ። የምራን ታውራን ወሬ ነው እኮ የምራን ታውራ ደወለችልኝ። ብቻ አቃሃለው አቃሃለው ሰው ሊሰጠኝ አንተን ቁጥር አበሻለች አለች ቻይሰች። እሺ እና ላግኝና ላዋራ ምናምን ብላይ ትናንትና በቃ አላመንኩ ነበር ሄድኩ ወጥቼ ሄድኩ ማለት ነው። የምር ማን እንደዚህ ያደረገው እንዴ ችክረው መጀመሪያ ማግኘት ፈልጋው ላዋራ ፈልጋው ነበር። ከዛ ሄድኩ ዝም ብዬ ኬርኩ በኋላ ምናልባት አሪፍ ጊዜ እንዳሳልፈልጋለሁ ትዳር ነበር ትዳር ነበረኝ ፈጽቻለሁ እና ብቻዬን ነው ያሉት እና ሰሞኑን እንዳጋጣሚ ሆኖ አንተም ሰራብት አካባቢናም ሄድ ነበር ማን ትዳር ይፈቱ አንተ ነህ ሷናት እና አብረን አሪፍ ጊዜ እናሳልፋለን ምናልባት እና ሳይት በጣም ሀብታም ናት ያዘችው መኪና በጣም ሀብታም ናት በጣም ማለት ነውና አልፈለኩም ይሄን ነገር መተው ማለት ነው በቃ አለ ከብቻ የሆነ ነገር ቢያንስ እንኳን መጠቀም ለኛ ምን እንጠቀም ስለፈለኩ ማለት ነው እንገናኛለን ያረጋለ እንገናኛለን ግን ከሷ ጋር ቢያንስ መቃረብ ብቻ የሆነ ነገር መጠቀም ይችላል አላለ አሁን ያለንን ህይወት ማለት ነው እጥፍ ማድረግ ይችላል ምን አድርገን እጥፍ አድርገን ተመጣው እንዴ ብር መቀም ይችላል ከሷ ለምሳሌ ቆይ ልጅ ያማ እንዴ ምን ልታወራ የምር ነው ከምልሽ ሴትዮዋ ትዳር ፈታል ሴትዮዋ ነው ደግሞ ያልከው ማለት ከኔ ታላቅ አይነች ግን ወጣት ነው ጎልማስ እና እሺ ካንተ ጋር አገባኝ ካንተ ጋር ምንድነው ካንተ ጋር ፈልገችው በቃ ከኔ ጋር መሆን ፈልጋት በቃ ከኔ ጋር መጫወት ከኔ ጋር መዝናናት ወጣ ብቻዋናት ከኔ ጋር መጫወት መዝናናት ምናምን ፈልጋለች እናንተ እኮ ላጤ አይደለም ባለ ትዳር ነክ ልጅ አለ ምንድነው አልገባኝም ማወራረ ራሱ አሁን እኮ ያማክሽ እኮ ያለው ምንድነው ታማክረኝ ገንዘብ አላት ምን አገባኝ ታዲያ ገንዘብ አሽክ ያንተ ገንዘብ አላት ምን ልትሆን ነው ገንዘብ ቢኖርህ መጠቀም ይችላል ገንዘብ አሰጭ አልገባሽም እኮ ልጅ እኔ ምን ነው ያደረኩ አላገ ከሷኩ ይለኝም እኮ ነኝ አረ ዘንድሮ ምንድን ነው የሚወራው ምን ነው ያወራለው እሺ አብረን ሄደን እናታታለሽ ከዛ ላይ ምን ልትለኝ ነው እኔ ምን ልትላት ነው እህቴ የእህቴ እህቴና የእህቴ ልጅ የምታው የእህቴ ልጅ አዎ የእህቴ ልጅ ኢቫና አረ ዘመድ ከዚህ ጋር በእናትህ የምን ገንዘብ ነው የምትጠቀመው? የምን ገንዘብ ነው የምትጠቀመው? አንድ ትንሽ አይደምርህ? እሺ ቢያንስ ሄደሽ እያት። ምን ታደርግልኛለች? እኔ ጃጅች አሮጊት ምን ላደርጋት ነው የማያት? ሲጀመር አንተ ራስህ ምን ልታደርግ ነው? እሷ ጋር ሄደህ ገንዘብ አላት መኪና አላት እንደዚህ ኦኬ ሺ ኖራት ምን ልታደርግ ነው? እሷ ፈልግች ለምንድን ነው? ሰውዬ መልስልኝ ለምን ይፈልግች? ምን በቃ ከኔ ጋር ማሰለፍ መዝናናት ከኔ ጋር መብላት መጠጣት ወክ ማረግ ማውራት ብቻዬን ነው ለማስተማር አንተ ምንድነው አሻንጉሊት ነው እንዴ አንገበኝ አንተ ራስህን እዛ ቦታ ላይ ምን አድርገህ ነው ስለው እሺ እሱ አንተ ዋት እሺ አንተ ራስህን ምን አድርገህ ነው ታስበው ራስህ ገንዘብ ወጥተህ ገንዘብ ምን ያደርግልሃል እሺ ምን አድርገህ ሲጀመር እሷ አለች ትዳሬን ፈትቻለሁ ብላለች ከዛ በኋላ ምን ልታደርግክ ነው ይሄ ጭንቅላት አይሰራም እንዴ ምን ልታደርግክ ነው የፈለገችው? ምንም ከኔ ጋር በቃ ብቻዬን ለማስተካከል ብቻዬን ለማስተካከል እንዴ ገንዘብ ነው ልኛ እንዴ ገንዘብ ይሁንስ ምንድነው ሐሳብህ እንዴ ሲጀመር እንዴት ታወር ስልክ እንዴት ያመጣችሁ ሲጀመር ሐሳብህ ምንድነው ሲጀመር ሐሳቤን ነገርኩሽ እኮ እኔ ሐሳቤ ሰዓት በጣም ሀብታም ናት ይሄው ደግሞ ከባድ ናት እሷን መጠቀም ይችላልው አሁን ያለንን ህይወት በሶስትና በአራት ማሳደግ እንችላለን ብልጥ መሆን አለብሽ አሁን ጊዜው የብልጠት ነው ነገሮችን በብላት ካላሰብናቸው ህይወት ከባድ ነው የምትሆነው በሰው ሀገር ላይ ያለነው ምናምን ነገርና ብዙ ነገር ማስተካከል ይችላል ከሷ ጋር የወጣ ግንኙነት ይለኝ እኮ አረ እባክህ የወጣ ግንኙነት የለህም በላለው ጠጣለው አለቀ በቃ አበል ታጠጣክ ከዛ በኋላ የኔ ጌታ ሂድልኝ ነው የምትልህ ነው ወይስ ወደ አልጋ ነው የምትወስድህ እባክህ ምን ተማሪም ታወራው እና ይገር አንተ ምን ልነህ ያንስ አዎ
ወይኔ ጉዴ! አረ በግስ ብሎ ዘመኑ ይወጣ ነው። አክስትን ሻታፍሩ የህቴ ልጅ አክስቴ ልጅ ስትል አይደብርህም? ገንዘቤ ከዛ እባክህ የእኛን ህይወት ልስቀይር ነው። ከዛ በዛ መጣው ገንዘብ ታዲያ በቃ ይቀራል። እኔ እኮ ሀሳብ እኮ ነው የመጣሁት። ምንድን ነው ገንዘቡ እራሱ? እስኪ ንገረኝ። እንዴ በቃ አፋለብታለሁ። ምን ልፎ የምትልበት? ኦልሬዲ አንተ ፏ ብለሃል እኮ ከእሷ ጋር ሄደህ ፏ ልትላል እንዴ? ከዛ መተህ የእኛን ህይወት ልስቀይርበት ነው ወይስ እኛን ፏ ልታደርገን ነው? በቃ አሁን እኮ ቀረ እኮ በቃ ሀሳብ ነበረ። በቃ አሁን የግል ማሰብ የራሱ በቃ ችግር ተፈጥሯል እኮ አሁን እኮ ያልገባ ነገር ችግር ተፈጥሯል። ማውራትህ ራሱ ችግር ነው፣ ማሰብህ ራሱ ችግር ነው። እኛን ክደህናል። በቁማችን ካድከን ሚስቴ አይደለችም ልጅ አይደለችም ብለህ ቀጠልክና ደግሞ ላጫውታት ነው ይለኛል እንዴ? እሷ ህፃነች እንዴት ታጫውታት? እኔ ማይቺ ጉድህን እንደ ሄጂ ባየሁት እንዴት እንደምትሆን ባየው እሳሁ እንዴት ነው ትልቅ ነች ትንሽ? እስቲ ያሳየኝ ፎቶ። ዊሻት አለ የለኝም። ዊሻት የላትም ወይ? ዊሻት አለ በምን ያወራ? ዝም ብሎ እንትን ነው ፎቶ የለው። እሺ አሁን አብረን አሁን ቪዲዮን እንስራ፣ ቪዲዮን ስንጨርስ እናገኛት። በቃ ለማየት ብቻ። አንተ ማን ልደልደም? ሲጀመር ያልደም አንተ ማን አትሄድም? አብረን እንዲ ኮ ያፈሰኒ አትሄድም አንተም። እሺ ልበስ በቃ ነው ደም በቃሽ። ልሄድ ነው ልበስ በቃ አንተ። ማይኩን ደግሞ አለቅ ቪዲዮ ሰርተሽ ነው ስትሸረወረቅ ቶ ይህን ሰራበት የለ እንዲ በኋላ ባባይ ጋር ለማ በቃ አሁን እኮ ይለለ ቤት አለ ብሎ እኮ ነው ያው በኋላ ስልክ ነው የሚጠቀመው። ቪዲዮ ለማስታወቅ ነው። ስሜት አለው ግን ግን ስሜት አለው እኮ ስሜት አለው ስሜት አለው። እሷን ነው ምንድን ነው የምታወራው? ንገረኝ። ምን እያደረግክ ነው? ምን እያደረግክ ነው? ሪከርድ ማለት አልቆምም። ለምንድን ነው ሪከርድ እያደረግን? አላጠፋሁም። ቅድም አላጠፋሁም። ይሆናል። ምንድን ነው ያልከው? አንተም ነው የምትቀልደው? መልስልኝ እንጂ አትጨማለቅ። ቀልድ ነው። ኦኬ። ኦን ነበረ ካሜራው? ካሜራው አልነበረም። ሆን አልነበረም። እና እየቀለድክ ነው? አይ ከኖማ ቀልድ ነው። ሌላ ጊዜ እንደምቀልደው እኮ ማቲያስ። አልሄድክም? አላገኛት? አላገኛት ኮንዶ ጊዜ ታሰብ አልፈልግም። ያማል እንዴ? እንጀምር። እሺ ቪዲዮ ምን ይቀርብ ነገር አለ? ጀምር በቃ። በኢቫና አስታከት እናንተ አትስታከሉ። እና ይቀር በቃ በቃ ተይው በቃ። ቀይሩ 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 ቀይሩ። የሚገርማችሁ ነገር ማለት ነው ይህ የእኛ ሪል ላይፍ ነው። ይህን ነገር ለማሳየት የፈለኩት ለመሰላችሁ በተለይ በዚህ በትልቁ ካሜራ ስንቀርጽ አስሬ ኦን ኦፍ ኦን ኦፍ የምታደርጉት ከሆነ አንደኛ ነገር ሳውንዱም ይበላሻል፣ ፎከሱ ይበላሻል፣ የነበረበት ፖዚሽን ያስጠላል። እና ለእናንተ ስትመለከቱት እንዳያስጠላ ብለን አንድ ሪከርድ አድርገን ነው ምንቶ። አሁን ለምሳሌ ብዙ ጊዜ ካያችሁ ምግብ ስንበላ ምናምን ካያችሁ ተነሳ ለምናቆመው በቃ ደሆል ይቀርጻል። ምግብ ስንበላ ስንጨቃጨቅ፣ ወላ ልብስ ልንቀይር እንችላለን፣ ምን ስናደርግ ይቀረጻል። ከዛ ሲቀናበር ነው የሚፈለጉት ፓርቶች የተቋረጡ የሚወጡት እንጂ አስሬ ተነስተን ኦን ኦፍ ኦን ኦፍ የምናደርግ እንዳይመስላችሁ። እና ማሂ ነይ ነይ ነይ። እና ይሄ ነው ላይፋችን። በቃ ካሜራ ኦን ይደረጋል፣
አጥፎው ነው አይባልም በቃ አሪፍ አሳ ሲመጣልን በቃ ተጋብለን እናወራለን ወይ እንዳለን ወይ እንጥይራለን ምናም እንደዛ አይነት ላይፍ ነው ያለና ይሄ ላይፍ እናንተ ለማሳየት ወይ ነው ሆም ቢያረኩት ነይ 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 አሳብ ልንገርሽ ነይ ያሳኩት ልንገርሽ ለምታሱ ጋር ነው ትያለሽ ና የሚገርም ሐሳብ ነው ዋናው የኛን የላይፍ ስታይል እንግዲህ ኤክስፒሪንስ እንድታረጉት ነው ያው ዩቲዩበርስ ተሆኑ ላይፋችሁ በሙሉ ከካሜራ ጋር ነው በቃ ሁሉ እንቅስቃሴያችሁ እንዳለ ከካሜራ ጋር ነው ነይ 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 አያችሁ ለምሳሌ ነይ አልኳት መጣች አያችሁ አለ አው ለምሳሌ ተቀረጸች ማለት ነው ምን ደስኩ ልንገርሽ ቀደም ኢቫና ኢቫና መጣው ፈልጋለች ቀደም ስትመጪ ስለስተያወራሽ ምናምን ነገር አውቄ ለነሱ ለነሱ ኢቫና አያችሁ አሁን ለምሳሌ ፓርቲ ቆረጣለች አሁን ያው እናንተ ልታዩ ተብሎ ነው እንጂ በትክክለኛው ቪዲዮ ቢሆን ኖሮ ተቆርጦ ነበር አሁን ግን ስታረክስ ያለች ኢቫና እንቅልፋ መጥቷል ጣባ ፈልጋለች ወቀኔ ቡቶላ በቃ በኋላ በኋላ ነክሻለሁ ዛሬ አይቆርጥም ሁሉ ቪዲዮ አይቆርጥም እነሱ ይምቀርም ነው ኦኬ እሺ እናውቀ ነው ቅድም ያልከው አውቄ ያለም ነገራቸው ነው በቃ ማቴ ቪዲዮ ስንቀረስ እኮ አውቀህ ነው ያልከው አውቄ ነው እሱም አውቄ ነው ግን ምትዩ ለማሳየት በነው እንደነሱ ቪዲዮ ስንቀርስ እንዴት ነው ለምሳሌ ስናቀናብር እየተነሳን ይቀረጽን ፖዝ ያረግን ይመስላችኋልና the whole video እንደሚቀረጽ ቀኑ ሙሉ እንደሚቀረጽ ካሜራ ኦን እንደምን አያቆምና ያለ መሳይስ ተፈለኩ ነው ጋር ሄዱ ሄዱ ባይ እኛን ወለን አያቻል አሁን ይሄ ፓርታው በኖርማል ቪው ቢኖር ተቆጥቶ ነበር ይቆረጥ ነበርና ላይፋችን እንግዲህ ይሄን ይመስላል ዩቲዩበርስ ተሆነ እንግዲህ ነሯችሁ ሁሉ ከካሜራ ጋር ነው አሁን እንግዲህ ምንድነው እናደርጋው ቀደም እንዳልኳችሁ ወጣ ብለን የሚያስፈልገን ነገር እንግዲህ ከዛ አርገን እንመለሳለን ማለት ነው